ሰላም ጤና ስትልኝ የተከበራችሁ የፕራይም ሚዲያ ተከታታዮች ይህ ሳምንታዊው አዲስ መንገድ ነው። በዛሬው አዲስ መንገድ ዝግጅታችን ይጀላችሁ የቀረብኩት እንግዳ ፕሮፌሰር ፍቅሬ ቶሎሳ ጂክሳ ይባላል። ፕሮፌሰር ፍቅሬ የብዙ መጻፍቶች እና መጣጥፎች ደራሲ ነው፣ ገጣሚ ነው፣ ታሪክ ተመራማሪ። ፕሮፌሰር ትሬና ክብረ ስቱዲዮችን ድረስ ስለተገኘ በፕራይም ሚዲያ መላው ስቱዲዮ ስም በአድማጭ ተመልካቾች ስም በጣም አመሰግናለሁ። እኔም ስለ እድሉ አመሰግናለሁ። ፕሮፌሰር በቅርብ ጊዜ ነው ዳገር የገባው ውጪ ነበርክ። እኔ ሳውቅ በተለያዩ የውጭ ሀገር መድረኮች ከዛሬ 10 አመት ጀምሮ ኢትዮጵያዊነትን በማቀንቀን በተለይ በኦሮሞና አማራ መካከል ያለው ልዩነት ልባት እንዲያገኝ ወንድማማች ህዝብ መሆኑን ስታስተምር ነበር። እና ምንድነው ከምን የተነሳ ነው በተለይ የኦሮሞና የአማራ ወነተኛ የዘር ምንጭ የሚለው መጽሐፍ አንዳንድ ጥቦችን ከላው ላይ አንስተን በኋላ እንወያያለን። ዋናው ለእንደዚህ አይነት አላማ ያነሳሳ ነገር ምንድነው? ማለት ኢትዮጵያዊነትን ማቀንቀን ማለትህ ነው? ያ በተለይ ኢትዮጵያዊነትን ማቀንቀን ጨምሮ በተለይ በዚህ በሁለት ትልልቅ ግንድ ህዝቦች መካከል ያለውን አንድነት በከፍተኛ ደረጃ በማቀንቀን ተታወቃለ። መጽሐፎችን ጽፋል፣ ብዙ መጣጥፎችንም አበርክታል። ከዚህ ጋር ተያይዞ ማለት ነው ኢትዮጵያዊነትን አስመልክቶ ኢትዮጵያዊነትን ባለፉት 35 አመት ማለት ይችላል ሳራመድ የነበረው ኢትዮጵያዊነት ማለት ክብር መሆኑን ኩራት መሆኑን ኢትዮጵያዊነት ማለት እውነተኛነት መሆኑን ሀቀኝነት መሆኑን እናም ደግሞ ጥንታዊ የሆነ ለሰው ልጅ መገኘትና ስልጣኔ መሰረትን የሚያመላክት ስም በመሆኑ ነው። ቀጥሎ ደግሞ ማንነቴን ጠንቅቄ ስላወቅኩኝ ነው። ግን የኦሮሞና የአማራን በተለይ ደግሞ አንድነት ለማራመድ ያነሳሳኝ ሁለቱ ትልልቅ ህዝቦች ምንጫቸውና ዘራቸው አንድ ነው። ያ ሆኖ ግን እነሱ ባለማወቅ ወይም ሌላ ሶስተኛ ኃይል እነሱን በመበታተን የራሱን ጥቅምና አላማ ወይም የፖለቲካ እቅዶችን ለማሟላት የሚፈልግ ኃይል እንደከፋፈላቸው ስለተገነዘብኩ እነዚህ ሰዎች እንዴት ነው እንደዚህ አንድ አካል አንድ አምሳል ሆነው ከመጀመሪያው ጀምሮ አሁን ግን የሚጣሉት እንደ ባዕዳን ሆነው እና ታሪክ ምን ያህል ያግዘኛል የነሱን ምንጭ አንድነት ለመጥቀስ ብዬ ታሪክን ስመረምር የሚደንቅህ ነገር የኦሮሞ አባት የአማራ አያት ሆኖ አገኘሁት። የኦሮሞ አባት የኦሮሞ የአማራ አያት አያት ነው። በሌላ አነጋገር ኦሮሞ አጎቱ ነው ለአማራ። እንዴት ብትለኝ የዛሬ 3600 ዓመት አካባቢ ደሸት ወይም ደሴት የሚባል ትልቅ ፈላስፋ ነበረ ጎጃም ላይ ጣና ደሴቶች ላይ በጣና ደሴቶች ላይ እና ይህ ሰው ፈላስፋ ነው እንትን የፈለክያ ሊቅ ነው አስትሮኖመር በእንግሊዝኛ የሚሉት ካህን ነው የኢትዮጵ ዘር ነው ኢትዮጵያን በስሙ ያስተራው ኢትዮጵ የተባለ የካህን ካህን የንጉስ ንጉስ የነበረ እዛው ጣና ደሴት ላይ ከሱ የተዋረደ ትልቅ ነብይ ነበር እና እሱ መንዲ መደባይ ጅማ ማጂ የሚባሉ ልጆች ወለደ እና ማጂ አማራን ወለደው። ይሄ ነው ዝምድና ይቻየ ማጂ አማራን ወለደው። ደሸት ደሞ የነዚህ አራቱ ማሁን መንዲ ጅማ መደባይ ማጂ አራቱም አሉ ኢትዮጵያ ውስጥ። መንዲ ያው ወለጋ ውስጥ አለ የወንድ ስም ነው መንዲ የሴት መንዲያ ነው እና ጅማ ምን አውቃለን አለ ማጂም አለ መሄዴ ነው ማጂ የተባለ ሁሉ ይነገራል። ማጂ ሁሉ አለ በዘፈን ውስጥ ሁሉ አለ ብዙ ስሙም የገነነ ነው። ቀጥሎ መደባ የሚባለው ደግሞ ጎጃም ነበር ሁሉ ማለት ሲፈጠሩ ሲጠብ ጎጃም ቦታ ፍለጋ ቤተሰቦቻቸውን ያዙ
ወደ ኢትዮጵያ የተለያዩ ክፍል ተዛመቱ እና ሄዱ ተሸጋገሩ እና መደባ የተባለው በተለይ ትልቁ ልጅ ነው ካህን ነው ጠቢብ ነው የኢትዮጵን እና የደሸትን ጥበብ የወረሰ መደባይ ነው በኋላ ኦሮሞ የተባለው ነው ኦሮሞ ከመባሉ በፊት መደባይ ነበር የሚባለውና ወደ ትግራይ ነው እሱ የወረደው መደባይ ወለልና መደባይ ዛና ተብሎ አሁን ትግራይ ውስጥ አለ ሁለት ትልልቅ ወረዳ ነው ቋንቋቸው ግን ከዘመን ብዛት ትግርኛ ሆኗል እላይ ግን ጎጃም ሳሉ ሱባ የሚባል ቋንቋ ነው እዚህ የመጽሐፉ ሽፋን ላይ ለአንባቢያ ለተመልካች ብታሳያቸው ይሄ እዚህ ላይ የሚታየው ፊደል ሱባ ይባላል የጥንት ቋንቋ ነው ያዳምና ሄዋን ቋንቋ ነው ብለን ነው የምናስበው ነብዬ ማስበው ከግዝ በፊት የነበረ ነው እና በዚህ ቋንቋ ነበር የሚናገሩት ከዛ ወሲደባለቁ ከሌሎች ህዝቦች ለቀው ጎጃምን ግማሾቹ ትግርኛ ተናጋሪ ሆኑ እንደ መደባይ ዛናና መደባይ ወለል የሚባሉት ዛሬ ደግሞ ወደ ሌላ ወደ ሸዋ ወደ ሌላ ቦታ የሄዱት ደግሞ አማርኛ ተናጋሪ ሆኑ ከዛ ደግሞ ኦሮሞኛ የሚናገሩ ሆኑ ወደ ከርሲዳማ ከቅማንት እንደዚሁም ደግሞ ከሌሎች የተለያዩ ህዝቦች ካገው ጋር የተደበላለቁት ደግሞ ኦሮሞኛ ቋንቋን አፈሩ በዘር ግን ያው የኢትዮጵ ልጆች ናቸው የደሸት ልጆች ናቸው ሁሉ እነኚህ አሁን ነገድ ነው ምንላቸው ዘር ነው ምንላቸው ብሔር ነው ብሔረሰብ ነው ፕሮፌሰር እዚህ ላይ አሁን ዘር ብሔር ጎሳ ብሔረሰብ በምድን ነው እነኚህ ምንጠቅሳቸው ማለት ነው አንባቢያን ይሄንን መጽሐፍ ሲያነቡ ያገኙታል ማለት ነው መጽሐፍ በኦሮሞ በአፋን ኦሮሞ ተተርጉሟል አንበው ያ መደሰኝ ኡመተ ኦሮሞ ፊ ኡመተ አማራ ይሰዱጋ ይላል the same meaning ነው የኦሮሞና የአማራ ህዝብ ወነተኛ የዘር ምንጭ ይላል እነኚህ ሰዎች አሁን የዘረዘርካቸው ማለት ነው እነማንዲ መደባይ ጂማና ማጂ ወንድማማቾች ናቸው ቤተሰብ ከዚ ነው የአማራና የኦሮሞ ሌሎቹን ኢትዮጵያ ስብ እዚህ ውስጥ በምን እናያቸዋለን እነሱ ከፍ ሲል ነው ሌሎቹ ያሉት ሌሎቹ ከዚ 400 አመት ቀድሞ የነበረው ኢትዮጵ የተባለው ስሙን ዛሬ ኢትዮጵያ ብሎ የሚያስጠራው የሁሉም አባት ነው የሌላው እሱ 10 ወንዶች ልጆች ወልዶ ነበር ከነዛ 10 ወንዶች ልጆች እዚህ አለ እዚህ ውስጥ ወደ ገጽ 157 አካባቢ ይመስለኛ እነዛ ልጆች ተባስተው ባላባት ሆነው ሌላውን ሁሉ የኢትዮጵያ ህዝብ አፋሩን ሀዲያውን ከምባታውን የደቡብ ህዝብ በጠቅላላ የሚባለውን ሶማሌውን ሌላውን ሁሉ ከኦሮሞና ከአማራ ውጭ ያለውን ኢትዮጵያዊ ሁሉ የሚያቅፈው ኢትዮጵ ነው ከፍ ስትል ከኢትዮጵ እንወርዳለን ሁላችንም አንድ ኢትዮጵያዊ የምንባለው አባታችን ኢትዮጵ ስለሚባልና እቺን አሁን ያለ የተረፈችው ምድር ድሮ በጣም ትልቅ ነበር እስከ መካከለኛው ምዕራፍ የምስራቅ ይሄድ ነበር የኛ ግዛት መላው አፍሪካ እስከ ቅርብ ጊዜ እስከ 300 አመት በፊት ድረስ ላላይ ኢትዮጵያ እና ታህታ ኢትዮጵያ ነበር የሚባለው በእንግሊዝኛ ማፕ አለ የመርከበኞች የፈረንጆች የዛሬ 150 አመት እንኳን ይዘው የሚዞሩት ላይ ማፕ ላይ አውጥተው ብታይ አፍሪካን ካርታ ስታይ አፐር ኢትዮጵያ ሎር ኢትዮጵያ ይላል እና መጽሐፊው እስከጥቸው ነበር አለ እና ኢትዮጵያ ነበር ሁሉም የሚባለው ከአባታችን ትልቅ ስም ነው የተከበረ የንጉስ ንጉስ ነው የካህን ካህን ነው ሁለት ማዕረግ ነበረው እና የሱ ልጆች ባላባት የሆኑ እየነገሱ እነሱም ለአንድ ሺህ አመት ያህል የካህን ካህን የንጉስ ንጉስ ሆነው ለህዝቡ እየቀደሱ እግዚአብሔር ጋር የተነጋገሩ የፈሩ እግዚአብሔርን በደም ደሃ እንዳይበድሉ ተጠንቅቀው የሚኖሩ ፈሪሃ እግዚአብሔር የነበራቸው ጠቢባንና ንጉሰ ነገስት ነበሩ እና ከሱ ነው የኢትዮጵያ ልጆች አሁን ከዛ ውስጥ ጎሳዎችና ነገዶች ሁሉ ከሱ ነው የወጡት ብዙ ጊዜ ኢትዮጵያ ውስጥ አሁን ዘር ይባላል አሁን ለምሳሌ የዘር ፖለቲካ ይባላል አዎ የኬሌ ዘር ይባላልና ዘር አሁን አንተ ባልከው በዚህ ታሪክ አመጣጣ አኳያ ዘር ምንድነው ጎሳስ ብሔርስ ምንድነው ነገድ ደግሞ አንተ ደጋግመህ ስትል ነበር ብዙ ቦታ አይሰማም ነገድ አዎ
እሱስ ለምንድን ነው? እሱ ምንድን? አመመ ከንተንን ጀምር ከጎሳን ጀምር ሰፊ ስለሆነ ጎሳ ማለት አንድ ቋንቋ የሚናገሩ ሰዎች ግለሰቦች ወይም ህዝብ ነው ሰዎች ስብስብ አንድ ቋንቋ ለምሳሌ የኦሮሞኛ የሚናገሩ የኦሮሞ ጎሳ ይሆኑ አሉ ሁሉ ኦሮሞኛ የሚናገሩ ነገር ግን ተመሳሳይ አይደለም ሁሉ ቦታ ኦሮሞኛ ሲባል ቋንቋውም ለየት ለየት ይላል ለምሳሌ የወለጋውና የሐረሩ አንድ አይነት አይደለም 80% ወይም 85% አንድ ሊሆን ይችላል ባህሉም እንደዛው ነው ያላቸው ባህል የዘፈን የምግብ የቤት አሰራር አለባበስ የመሳሰለው ሁሉ ሊለያይ ይችላል እና ግን በቋንቋ በመሰረቱ አንድ ነው ግን እነዚህ ደግሞ በትንሽ በሱ ስር ደግሞ ያሉ በቋንቋም በጣም 100% የማይመሳሰሉ በባህልም በልብስም ባናኗርም በመጋገብም በተለያየው ነገድ ይባላሉ እነሱ ነገድ ነገድ ማለት አሁን እንትንን ጎሳን በግንድ ብንመስለው ቅርንጫፎቹ ነገዶች ናቸው እና ያ የኦሮሞ ጎሳ ስንል ግንዱ ነው ነገድ ስንል ቅርንጫፎቹ በዛ ላይ የበቀሉት ሁሉ እነሱ ጎሳ ይባላሉ ለምሳሌ እንደ የሰላሌው አለ አይደለም ከዛ ደግሞ ያብቹ አለ በሸዋ እንኳን ብንሄድ ከዛ ደግሞ በወለጋም ስንሄድ እንደዚሁ ወለጋ ያለ የሚሄድ አለ ኢቱ የሚባል አለ ጮሬ የሚባል አለ እነዚህ ነገሮች ናቸው ግን ሁሉንም የሚያገናኛቸው ያቋንቋው ነው ግን ዘራቸው አንድ ነው ማለት አይደለም ተረዳኝ ምን ማለት ነው ዘራቸው አንድ አይደለም ደምን የሚመለከት ነው ደምን ለምሳሌ ሁሌ የምሰጠው ምሳሌ አለ እኔ እሱ ምንድነው እኔ ጀርመን ሀገር ሄጄ አንድ ልጅ ቦልድና ጀርመንኛ ቋንቋ ቢናገር እንግሊዝ ሀገር ሄጄ ደግሞ እንግሊዝ የሚናገር ቦልድ ጣሊያን ቢሄድ ደግሞ ጣሊያን የሚናገር ቦልድ ልጆቼ አንዱ ጀርመን አንዱ እንግሊዝ አንዱ ጣሊያን ስለተናገረ ምንም በቋንቋ ባይግባቡምና ቋንቋቸው የተለያየ ቢሆንም የኔ ልጆች ስለሆኑ ወንድማማችነታቸው አይሰረዝም አይደለም እሱን ታሪካውን ኢትዮጵያ ውስጥ አምጣና እስኪ በሚገባ መልካው ለምሳሌ እንዳልከው አንድ ሰው ጅጅጋ ላይ አንድ ልጅ ቦልድ ያ ልጅ ሶማሊኛ ተናጋሪ ሆኖ ያድጋል ያው ሰው አዳማ ላይ ወይም አሰላ ላይ አንድ ልጅ ቦልድ ኦሮምኛ ተናጋሪ ሆኖ ያድጋል ዘ ሴም ፐርሰን ያው ሰው ጎንደር ላይ ሌላ ልጅ ቦልድ እና ቢሰወራባታቸው ያኛው አማርኛ ተናጋሪ ሆኖ ያድጋል ሶ አሁን ቋንቋ ነው ዘርን ይፈጠራው ወይስ ዘር ነው ቋንቋን ይፈጠራው ምን ማለት ነው ይሄ አሁን እንዴት ነው እዚህ ላይ እንግዲህ አሁን እኔ በነገራችን ላይ ዘር አሁን ዘር ጎሳ ጎሳና ብሔርንም እዚህ ላይ ጨምረህበት እንትን ታደርግልኛለህ ታብራራልኛለህ እሺ ምንድነው አሁን እንደ አንተም እንዳልከው እነዚህ ልጆች አንዱ ሶማሊኛ ቢናገር አንዱ ኦሮሞኛ አንዱ አማርኛ ቢናገርና አባታቸው ደሞ እንትን የከምባታ ሰው ቢሆን እነዚህ ወንድማማች መሆናቸውን የከምባታው ሰው ልጅ መሆናቸውን የሚያግደው ነገር የለም አይደለም የተለያየ ቋንቋ ስለተናገሩ ወንድማማችነታቸው አይሰረዝም በቋንቋ ምክንያት ይህ የሚያሳየው ምንድነው ቋንቋ ለዘር ወሳኝ አለመሆኑን ለዝምድና ለስጋ ዝምድና ቋንቋ አይደለም ወሳኙ አየህ ወሳኙ ምንድነው አንድ ህዝብ አንድ ቋንቋ ስለተናገረ አንድ ነው ማለት አይቻለም አይቻለም ወይንም ደግሞ የተለያየ ስለተናገረ ዝምድናው ይበጠሳል ማለት አይደለም እና ወሳኙ የተለያየ ቋንቋ ስለተናገረ አንድ አይደለም አይባለም ዘመድ አይደለም አይባለም አሁን በኢትዮጵያም ሁኔታ ውስጥ እንደዚሁ ነው ያለው ለምሳሌ አንድ እኛ ቋንቋ ላይ ብቻ አተኩረን ቋንቋን ወሳኝ አርገን ለዝምድና እሱ ችግር ፈጥሮብናል ማለት ነው ግን አረቀን በደም ብናየው ኖሮ ነገሩን የኢትዮጵያን ህዝብ የኢትዮጵያ ህዝብ ሁሉ ወደ 82 ቋንቋ ይናገራል ይባላል አይደል ግን ምንጩ ከየት ነው ከላይ ነው ከኢትዮጵ ነው
እንግዲህ 4000 አመት ብቻ ስናወራ ከዛ በፊት የኩሽ የቆየ እንግዲህ ከነኖህም ልቆጥር ይችላል ከአዳምና ሔዋንም ልቆጥር ይችላል ግን የቅርቡን ስናወራ 4000 አመት ውስጥ አንድ ነው ከኢትዮጵያ ነው ወረደው ግን የተለያየ ቋንቋ ይናገራል ዘሩ ግን አንድ ነው የኢትዮጵ ከኢትዮጵያ ወረደ ነው አንድ ህዝብ ነን በሌላ አነጋገር አንድ ህዝብ ነን ኢትዮጵያ የሚባል ግዛትም አለ ያባታችን ስምም አለ ሁሉም ነገር ተደምሮ ኢትዮጵያዊ ያሰኘናል በኢትዮጵያ ግዛት ውስጥ ያለንን ሰዎችና ትውልደ ኢትዮጵያውያን የሆነን ውጭ ሁሉ ያለውን ሁሉ ኢትዮጵያ የሚለው ቃል ውስጡ ስላለ በግዛትም በመሬትም ሆነ በዘር በደም ከላይ ኢትዮጵያዊ ያሰኘናል ሁላችንንም ከዛ በኋላ ስለ ጎሳልና ወራን ይችላል ኦሮምኛ ተናጋሪ ኢትዮጵያዊ ነኝ ትግርኛ ተናጋሪ ኢትዮጵያዊ ነኝ አፋር ሶማሌ ተናጋሪ ከምባታ አድያ ተናጋሪ ኢትዮጵያዊ ነኝ ማለት ይችላል ያ ቋንቋ ነው ደምህ ግን ዘርህ ግን ከኢትዮጵ የሚወርድ ነው ይሄን ልዩነቱን ማወቅ አለ እኔ ኦሮሞ ነኝ ስትል የምትጠቆመው ዘርህን አይደለም ወይ ምን አማራ ነኝ ስትል እኔ ትግሬ ነኝ ስትል ዘርህን አይደለም የምትጠቆመው ቋንቋህን ነው እና እኔ ኦሮሞ ነኝ ስትል ኦሮምኛ ምናገር ሰው ነኝ እኔ ትግሬ ነኝ ወይም ተጋሩ ነኝ ስትል እኔ ትግርኛ የምናገር ሰው ነኝ ማለት እንጂ ዘርህ አይደለም እኔ አማራ ነኝ ስትል አማርኛ ምናገር ሰው ነኝ ማለት እንጂ ዘርህን አይደለም ዘርህ ላይክ ኢትዮጵ ነው የሁላችንንም እና ያማራና የኦሮሞን ደሞ በተለይ ከተመለከተ የኢትዮጵያና የደሸት ጎጃም ላይ የተጨበጠ ያለው የወለደው አራቱ ልጆች መንዲ ጅማ መደባይ ማጂ ብለው ከዛ የወጡት ሁሉ ቅርንጫፍ የሆኑ ያ ነው በዘር በተረፈ አንተ ጎሳህ ምንድነው ብልህ አሁን ምንድነው ምትለኝ ጎሳህ ምንድነው አፍ የፈታህበት ቋንቋ ነው ለምሳሌ አንድ ህፃን ሲወለድ ኦሮሞ ነው እንበል እናትና አባቱ ኦሮሞኛ የሚናገሩ ኦሮሞ የኢትዮጵ ዘር ነው እንበል እና ለአማራ አፍ ሳይፈታ ጉዲፈቻ ቢሰጥና ቢያድግ አፍ ሲፈታ አማርኛ በአማርኛ አፍ ከፈታ ምንም እንኳ ደሙ በኦሮሞ በኩል በዛ የተሸጋገረው ቢኖርም እሱ ጎሳው አማራ ነው የሚነገረው ቋንቋዎች የተወለደው ልጅ ለአማራ ጉዲፈቻ ቢሰጥና አፉን ሲፈታ ህፃን ሆኖ ቢሰጥና አፉን ሲፈታ በአማርኛ አፉን ቢፈታ ጎሳው ምን ሆነ ማለት ነው የተነገረው ቋንቋ ነው ጎሳው አማራ ነው ጎሳው አማራ ነው ጎሳው እንትኑ ደግሞ ዘሩ ደግሞ ኦሮሞ ልትል ይችላል እንግዲህ በዛ አይነት ዘር ካለ ማለት ነው በዚህ አመለካከት ዘር አማራ ኦሮሞ ትግሬ ምናምን ማለት መሰረት የለው ማለት ይችላል በቋንቋ ላይ ተመሰረተ ነው እንትንን የቋንቋ ተናጋሪነትን አባልነት ቡድን ነው እንጂ የሚያመለክተው ዘሩን አያመለክትም ዘሩ የሁሉም አንድ ነው ኢትዮጵ ነው ወደ ላይ ደግሞ ይሄድክ ስትሄድ አዳምና ሔዋንም ጋር ሊደርስ ይችላል የሂማን ይሄ የሰው ልጅ ዘር ማለት ጎሳን አሁን ቀደም አንተ እንደዘረዘርከው ለምሳሌ ኦሮሚኛ ቋንቋን የሚናገር ጎሳ ነው ያልከው ጎሳ ነው ወይም አማራ ጎሳ ወይም የትግሬ ጎሳ ነው ጎሳ ነው ጎሳ የኦሮሚኛ ቃል ነው ወርዶ አዎ ከግን የኦሮሞኛም ሊሆን ይችላል ከግዕዝም የወጣ ነው ገስአ ማለት ገስአ ማለት ተናገረ አፈለቀ ከውስጥ ማለት ነው ቅዱስ ዳዊት በዳዊት መዝሙር ላይ ጎሳ ልቤ ሰና የሚለው ነገር አለ መልካም ነገር ልቤ አፈለቀ አገሳ እንኳን የሚለው ከዚህ ወጣ ነው ማክሳት ከውስጥ ማፍለቅ ማውጣት ማለት ነው ስለዚህ ጎሳ የንግግር ክፍል ነው መናገርን የሚገልጽ ነው ረንዳውም ራሱ ያመለክታል ቃሉ ጎሳ ማለት ጎሳ ማለት ተናገረ ነው ባጭሩ ተናገረ ስለዚህ የንግግር ክፍል ነው ጎሳ የቋንቋ ክፍል ነው እንጂ የዘር ክፍል አይደለም እዚህ ላይ ነው አሁን እዚህ ላይ እንትን አንድ ነገር አለ አሁን ለምሳሌ you know አሁን ጎሳ አንተ ያልካቸውን ብዙም ጊዜ እንደ ብሔር ነው የሚወሰዱት አሁን የኦሮሞ ብሔር አለ ወይም የአማራ ብሔረሰብ የኦሮሞ ብሔረሰብ የትግሬ ብሔረሰብ ኦሮሞ ጋብት መጣውን በውስጡ የተለያዩ ጎሳዎች አሉ ኦሮሞ ራሱን እንደ ጎሳ አያይ የተለያዩ ጎሳዎች ሳይሆን ነገዶች ቀደም እንዳለው ነገዶች ናቸው ሶ ይሄኛው መለካከት ከየት መጣ አሁን ባንተ ይሄ ሌላው እንደዚህ አሁን ህዝቡን የሚያምታታው ብሔር የሚለው ማርክሲስት የማርክሲስት ጉዳይ ነው ከሶሻሊዝም ጊዜ ኢትዮጵያ ውስጥ ተማሪዎች ንቅናቄ በሚያደርጉ ጊዜ ከአውሮፓ በተለይ ከሩሲያ ጆዜፍ ስታሊን የጻፈው እነ ሌኒን ያረቀቁት ሎዛ ሉክሰምበርግ የምትባል ጀርመናዊት ሶሻል ዲሞክራት እሷ ይሄን ጉዳይ ተናግራለች ከዚህ አርጎ ስታሊን በመጨረሻ ላይ የብሔሮ የ ኦን ዘ ኳስቲን ኦፍ
nations and nationalities, including and up to secession, the right of nations for self-determination, including and up to secession. ብሎ የእንትኖች የብሔሮች እና የብሔረሰቦች መብት እና ነጻነት እስከ መገንጠል ድረስ ብሎ የሱ ሳል ያደረገው ነገር ነው። ሶ እነሱ የነሱ ጎሳን ነው ዘር ብሎ ሊጠሩ የፈለጉት ማለት ይቻላል? ጎሳን ነው ማለት ይችላል። ግን እዚ ላይ የስታሊን ጉዳይ የሚገርም የሚደንቅህ መሰለ እሱ ለነን ከመተ በኋላ እንትኑን ተረከበ አይደለም sultanun እና እሱ ከጆርጂያ ነው ወይም ግሩዚ ከሚባል ቦታ ነው እሱ ያለው። ግን የራሱ ህዝቦች በዚህ መብት ተጠቅመን እንገንጠል ሲሉ ሄዶ ድምጥማጣቸውን ያጠፋቸው በወረቀት ላይ ነው እንጂ እንደ አይነ ነገር የጻፈው ለይስሙላ በተግባር ግን አንድም እንዲገነጠል አልፈቀደም አሁን የሶቪየት ህብረት እስከሚበታተን እስከ ቅርብ ጊዜ ድረስ። ስለዚህ እኛ ተማሪዎች ሆነን ግን ይሄንን የሚጠቅም ለኢትዮጵያ መስሎን በደንብ ያላቦካነውና ያላበሰልነው ነገር ይዘን ወተን ነው በዚህ መሰረት ልክ እሱ እንዳለው nations and nationalities የሚለውና ብሔር ብሔረሰቦች ብለን ቃል በቃል ተርጉመን ያመጣ ነው። ግን እኛ ብናውቅ ኖሮ የራሳችንን የህብረተሰባዊ ያወቃቀር ከጎሳ ከነገድ ብለን እንነሳ ነበር። ወደ ቅድሙ ጥያቄ ልመለስ። የመጻፍ መቅድም ላይ ትኩረቴን የሳበ ሀሳብ አነሳና ዛላይ በተለይ የኦሮሞ ምንጭ ባጠቃላይ ደግሞ ኦሮሞ ከአማራ ጋር ያለውን ዝምድና በተመለከተ እጅግ ግራ መጋባት አለ። ኦሮሞዎች ከቅርብ ጊዜ ወዲህ ማለትም የዛሬ 500 ዓመት አካባቢ ከኢሲያ ተነስተው በማዳጋስካር አቋርጠው ወደ ኢትዮጵያ የመጡ የውጭ ወራሪዎች ተደርገው ስም ይሰጣቸዋል። ኦሮሞ መጤ ነው ወይስ ሀገር በቀል ይላል? ከዚህ ጋር ያያይዘ ስለ አማራው ማንነትም ቢሆን ሁሉም የታሪክ ሊቃውንት እርግጠኞች አይደሉም። ከኦሮሞ ቀድሞ ከደቡብ አረቢያ የፈለሱ ናቸው የሚሉ አሉ። አማሮች እንደ ሴማዊ ይባስ ብሎ ደግሞ እንደ ሀበሻ ይታያሉ። ይሄ ማለት አማሮች ሀበሻ አይደሉም። ሀበሻ ማለት ምን ማለት ነው ሚሎንም ተጨምርበትና አማሮች በእውነት እነዚህ ናቸውን? ይሄንን እዚህ ላይ እንነጋገርና ወደሚቀጥለው አልፋለሁ። የመጀመሪያው ኦሮሞዎች መጤ አይደሉም። አሁን እንኳን ቀደም እንዳሳየው የዛሬ 3600 ዓመት አካባቢ ከዚሁ ደሸት ወይም ደሴት ስሙን አሁን ደሴት የሚባለው እሱም ስም ለማስተራት ነው። ከተማም አለ ደሸት የሚባል እዛው ከባህር ዳር ወጣ ብለ እሱን ለማስተዋወስ ደሸት የሚል ከተማ አለ። አንዳንድ ሰዎች ደሸት የሚባል የለም ይላሉ ታሪክ እናውቃለን የሚሉ ግን ስህተት ነው። በፍጹም አልሄዱም ማለት ከባህር ዳር ወጣ ብለው እንኳን አላዩ ምን እንዳለ እዛው ደሸት የሚባል ቦታ። ቀጥሎ ደግሞ ዘረ ደሸት የሚባሉ አሉ። ይሄ በመጽሐፍ ቅዱስ እንትን በውዳሴ ማርያም ውስጥም አለ ብዙ ቦታ ዘረ ደሸት የሚባል አለ እና ያለ ነው ደሸት ፍልስፍናው። ግን ደሴትም ይባላል ሸና ሸ ስለሚወራረስ እሱ የወለዳቸው ቅድም እንዳልኩ መንዲ ጅማ መደባይ ማጂ እና ማጂ እነዚህ ማጂ ወደ አማራው ክፍል ሄደ በቋንቋ ምክንያት። ሌሎቹ ግን ኦሮሞኛን ወደ ኦሮሞኛን ሄዱት። ለምሳሌ መንዲ የሚባለው ወለጋ ሆኗል ወለጋ ውስጥ አየው። ጅማም ያው ኦሮሞ ሆኗል። መደባይም ትግርኛ ቋንቋው ተለወጠ። ግን ጎንደርስ ወደ ወንበርማ እንደሚባል ቦታ ያሉ አሁን ድረስ መደባዮች ጠቢባና ዋቂ ተብሎ ለምክር ለመድሃኒት የሚፈለጉ ኦሮሞኛ የሚናገሩ አሉ አሁንም። እና ስለዚህ እዚሁ ነው ያለው ኦሮሞ የነበረ ነው ከዚህ ጊዜ ጀምሮ። እና ባጭሩ ኦሮሞዎች ከአማራው ጋራ ሁለቱም አብረው ጎጃም ጣና ደሴት ላይ ነው የተፈጠሩት። ሶ ይሄንን በሚመለከት ስለ ኦሮሞም ስለ አማራውም የሚነገረው ትርክት ውሸት ነው ማለት ነው? በፍጹም ውሸት ነው። ለምንድነው አሁን በተለይ ኦሮሞዎች እንደመጣ የተቆጠሩት ወደሚለው ንግባ። እሱ የሆነው በ16ኛው መቶ ክፍለ ዘመን አካባቢ በኢማም ኢብራሂም መሐመድ ጦርነት ጊዜ ተነስተው እነዚህ ሁለት ጎሳዎች ወደ ኬንያ እና ወደዛ አካባቢ ወደ ኢትዮጵያ ጠረፍ ላይ የነበሩ ወደ ጥንት ኢትዮጵያ ዘራቸው ቅድማያቶቻቸው ኢትዮጵያዊ የነበሩ ወደዛ
ሄደው ዘምተው የነበሩ ይዛ ለመኖር የነበሩ ወደ ውስጥ ለመግባት ፈለጉና ጥሩ ጥሩ መሬት አረንጓዴ ለምለም መሬት ለማያስ ፈለጉ ሁለት ወንድማማቾች እነሱም በበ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 
ሁለት ወንድማማቾች ናቸው። እነዚህ ተነስተው መውረር ጀመሩ። በቀላሉ ምንም ያለ ጦርነት ቦታዎች መያዝ ጀመሩ። የተዳረሱ በድፍን እነኚህ የኦሮሞ አካል ናቸው ብለህ ነው? ጥንት የወጡ የኦሮሞ ከኢትዮጵያ መሀል ተነስተው ወደ ዳር ድንበር ጥንት የሄዱ ናቸው። እና የኦሮሞ ነበረ ተመልሰው መጡ። እና እነሱ ተመልሰው ሲመጡ ህዝቡ ሲያይ እንደ አዲስ ወራሪ የመጣ መሰላቸው። እና በዚህ ምክንያት ነው ባለ ታሪኮች ሁሉ ስተት ውስጥ የገቡት። በዚህ ምክንያት ነው ብዙ ሰው በቃ ኦሮሞ መጤ ነው የሚለው። ግን ይሄ ለዚህ ሐሰት ለመሆኑ አንደኛ እንዳልኩ እነዚህ ስሞች መንዲ፣ ጅማ፣ መደባይ፣ ማጂ 3600 ዓመት ወይም ቢያንስ 3500 ዓመት ያላቸው ስሞችና ሰዎች እየኖሩ ነው። ቀጥሎ ደግሞ እነዛ በሚመጡበት ሰዓት ለምሳሌ ከመምጣታቸው የቅርቡን ብናይ በ13ኛው ክፍለ ዘመን ይኩኖ አምላክ የተባለው የሰለሞንን ስርወ መንግስት ያስመለሰው አባቴ የሰለሞን ዘር ነው ከ300 ዓመት በፊት ዮዲት ስታባረር አክሱም ላይ የቅድመ አያቶቼን ሸሽተው መንዝና ሸዋ ውስጥ ተጉለት ውስጥ ተደብቀን የነበርን የሰለሞን ዘር ነን ብሎ በአባቱ በኩል ልጅየው ስሙ ተስፋ ኢየሱስ ነበረ እና አባቱ ደግሞ እድም አሰግድ የሚባል የሰለሞን ዘር ነኝ የሚል ነው። ይህ ተስፋ ኢየሱስ ሲያነግሱት ይኩኖ አምላክ አሉት በግዕዝ ስም። ለምን? የሰለሞን ዘር ነን ለማለት ዙፋን ላይ ለመቀመጥ ህዝብ እንዲቀበላቸው። እናቱ ግን ያልተነገረው የዚህ ሰው የተስፋ ኢየሱስ ወይም የይኩኖ አምላክ ኦሮሞ ነች። ሃዊ ጊፍቲ መንዲያ የተባለች አባቷ የሸዋ ኦሮሞ አዛዥ ጫላ የሚባሉ ስልጣኑ ያላቸው የእሳቸው ልጅ ነች። እና በእናቱ በኩል ይሄ ሰው ኦሮሞ ነው። ከነገስታቱ ከሳባውያን ነገስታት ከእስራኤሎች ጋር ምንም የሚያገናኘው ነገር የለም። አለ ከእስራኤል አለ። እነዚህ እኮ አጋዚያነን ከእስራኤል የመጣነን ነው የሚሉት እነ ሰለሞን። ሰለሞን ራሱ እኮ ሰለሞን የሰለሞን ስርወ መንግስት የሚባለው እኮ የንጉስ ሰለሞን በአባቴ ንጉስ ሰለሞን ነኝ በእናቴ ንግስታ አዜብ የተባለችው ስሟ እውነተኛ እናት አወጣችለት ስም ኢትያኤል ነው። ኢትያኤል እግዚአብሔር ሰጠኝ ማለት ነው በሱባ ቋንቋ። ኢትያኤል ነች እናቱ። አባቱ ሰለሞን ጠቢቡ ነው ይላል። ስለዚህ የሰለሞንን ስርወ መንግስት ነው ኢትዮጵያ ላይ የሚመሰርተው ብሎ የኢትያኤልን የእናቱ በኩል ከኢትዮጵ ኢትያኤል የኢትዮጵ የመጨረሻ ልጅ ነች እና የኢትዮጵ ስርወ መንግስት ነበር በዛ ጊዜ እስከ ከኢትዮጵ እስከ ንግስተ ሳባ ለአንድ ሺህ ዓመት ወንዶቹ ካህንም ንጉስም የሆኑ ነው የነገሱት እንዳልኩ። ይሄ ልጇ ግን አመፀና አልፈልግም የኢትዮጵያን ብሎ የሰለሞንን ብሎ አለ ሚኒሊክ ቀዳማዊ የሚባለው እና ዮዲት አቋረጠችው። ከዛ ነው ይኩኖ አምላክ በአባቱ በኩል ይሄ ተስፋ ኢየሱስ የተባለው የዛ ነኝ ብሎ የእናቱ በእናቱ በኩል ግን ኦሮሞ ነው። ከዛ በኋላ እሱም ኦሮሞ ነው የሚያገባው። ብዙዎቹ እስከ ቀዳማዊ ኃይለ ሥላሴ ድረስ በሚስቶቻቸውና በእናቶቻቸው በኩል ኦሮሞ ናቸው። ገባ? ግን የኦሮሞ ስርወ መንግስት ብለው ሊያውጁ አይችሉም፣ ተቀባይነት አያገኙም። ስለዚህ የሰለሞን ነን እያሉ ነው። ደማቸውን ስትመረምር ግን ከሰለሞን በሰባተኛው ትውልድ ላይ ከስሟል። እንዳውም ራሱ ሚኒሊክም ቢሆን ያገባው የኢትዮጵያዊት ሴት ነች። የኢትዮጵ ዘር የሆነች የኩሽ ዘር ነው ያገባው እና ስለዚህ ከዛ ነው እና በ13ኛው መቶ ክፍለ ዘመን ላይ ይሄ እናቱ ኦሮሞ ከተገኘች ኢትዮጵያ ላይ የይኩኖ አምላክ እናት ኦሮሞ ከተገኘች አባቷ ከሷ ቀደም ብሎ አዛዥ ጫላ ከተገኙ እንደ የመጣው ይሄ እንትን ኦሮሞዎች መጡ የተባለው በ16ኛው ክፍለ ዘመን ነው አይደለም? 300 ዓመት ወደኋላ ቀድሞ ኦሮሞዎች እንዴት ሊገኙ ቻሉ? ውሸት ነው ማለት ነው የትርክት። ገባ? ሁለቱ ጎሳዎች ሲመጡ አይተው ወንድማማች ማለቴ ነው በቃ ኦሮሞ ኢትዮጵያ ላይ ወረረ መጣ ተባለ። ግን አይደለም፣ ሁለቱ ናቸው። የኦሮሞንም መሬት ወረዋል እነሱ። ኢትዮጵያ ውስጥ የኖረውን ያልተነቃነቀውን ሁሉ መሬት ነው እነዚህ ሁለት ወንድማማቾች
ይወረሩትና ይሄ ነገር ግልጽ ይሁን እስከ ላንዴና ለመጨረሻ ለኢትዮጵያ ህዝብ ሁሉ ይሄ ግልጽ እንዲሆንለት ይገባል። በ16ኛው ክፍለ ዘመን የመጡት እንዳልኩት በረይቱ ማርና ወራኔ ተባባሉ። ኦሮሞ የኦሮሞ ፍልሰት ወይም ኦሮሞ ማይግሬሽን የሚባለው ስህተት ነው ማለት ነው። ስህተት የሁለቱን ወንድማማቾች ፍልሰት ነው እንደ መላው ኦሮሞ ህዝብ የተደረገውና ስህተት ነው። በሌላ በኩል የአማራውን በሚመለከት እዚህ ጋር የተቀሰከው ነገር አለና ከሴማዮች ጋር ምንም የሚያገናኛቸው ነገር የለም። አንተ ራስ መልሰው ኢትዮጵ ኩሽ ነው የሱ የልጅ ልጅ ልጅ የደሸት ኩሽ ነው አይደለም? ኦሮሞ ኩሽ ነው። የኦሮሞ አባት ኩሽ ነው። ኦሮሞ ማን ነው? የአማራ አባት ኩሽ ነው። ቤት ዘሎ ነው ለብቻው ተገንጥሎ አማራ ሴምም የሆነው። ሴም ነው ያሉት ለምን እንደ ታውቃለህ? ቋንቋ ለቆ ጎጃምን ለቆ ከሌላ ህዝብ ሲደባለቅ አማርኛ ቋንቋን ሲያተርፍ የሱባ ቋንቋ የኩሽ የሱባ ቋንቋ ቀርቶ ይህ የማጂ ልጅ አማራ ሲነ ቋንቋ ከሌላ ህዝብ ተደባልቆ አማርኛ ቋንቋ ሲያስገኝ የአማርኛ ቋንቋ ደግሞ ለአረብኛ ስለሚቀርብ ለሌሎችም የሴም ቋንቋ ስለሚቀርብ በቋንቋ ምክንያት ፈረንጆች ሲተነትኑ የኢትዮጵያን ዘር እና ጎሳ ሲተነትኑ ይሄንን ቋንቋው ከአረብ ጋር እና ከእስራኤል ጋር ሊመሳሰል ከብራይስት ሊመሳሰል ስለቻለ አማራ ሴም ነው ብለው እንደማይሆን አድርገው ፈረጁ። እንዳልኩ ቅድም ቋንቋ ወሳኝ አይደለም። አየው ሴም እንኳን ቢሆን 100% ሴም ቢማር አማራ በቋንቋው በጎሳው ቢሆን በዘሩ እንዳልኩ የኢትዮጵ ዘር ነው። እዚሁ ኢትዮጵያ የፈለቀ ነው። ሶ አማራም ኦሮሞ ሲባል እንደምሰማው የኩሽ ልጆች ናቸው ማለት ነው። የኩሽ ልጆች ናቸው። አንድ ነው የሚያረጋቸው፣ አንድ ነው ከኦሮሞም ጋር ከሌላውም ኩሽ ጋር አማራን የሚያረጋው በዘር ኩሽ ነው፣ በቋንቋ ነው ሴም። ሀበሻ ደግሞ ማለት ከእስራኤል የመጡ ሰዎች ናቸው። አንደኛው አቢስ የሚባል አቢሲኒያ የዛ ጎሳ ነው የሚል አለ። ሌላ ደግሞ ኢያቡሳውያን የሚባሉ ከእስራኤል የመጡ ቀዳማዊ ሚኒሊክ 40,000 ሰው ይዞ ነበር የመጣው እስራኤል ሄዶ ሲመለስ። ከነዚህ ውስጥ 12,000ዎቹ የአይሁዳዊ የይሁዳ ልጆች ናቸው፣ ነገደ ይሁዳ ናቸው። ከዛ ውስጥ ያሉት በብዛት ወይም የተደባለቁም ልትላቸው ትችላለህ፣ ግን እነሱ አይሁዳውያን ናቸው። 28,000 የተደበላለቀ ህዝብ ነው። ኢያቡሳውያን አሉበት። ሌላ ነገድ አለ ከፍ ብሎ ያለ ትልቅ፣ ከዛ ከጋዛና ከእስራኤል አካባቢ የመጣ እና የዛ ወገኖች ናቸው። የተደበላለቁ ህዝብ ናቸው። የተካለሱ የተደበላለቁ ህዝቦች ናቸው። እና አንዱ ይሄ ነው እንትን አበሻ የሚለው አመጣጡ። ሁለተኛው ደግሞ አበሻ የሚለው ቃል ቅይጥ ድብልቅ የሚል ቃል ነው በግዕዝ አበሰ ማለት። በግዕዝ ከሆነ ግን አበሰ ማለት አበሳ ያለበት ችግር ያለበት እንደማለት ነው። አበሳ ከሚለው ጋርም ይገናኛል። ይሄ ተባ የሆነበት በተለይ ጎልቶ የወጣው ይሄ ስም መቼ ነው ብትል፣ ቀድሞ በሚኒሊክ ጊዜ የመጡት እስራኤላውያን ነበሩ አይደለም? እንዳልኩ እነሱ በጠቅላላ አጋዚያን ነን አሉ። አንዱም ከጋዛ በኩል የመጡትም ስላሉ ነው የሚባልም አለ። እና እነዛ ሰዎች ቀድመው እዚህ ኢትዮጵያውያን ሆነው ሰልጥነው በኢትዮጵያ ላይ ለረጅም ጊዜ ከሰለጠኑ በኋላ ከነሱ በኋላ በባቢሎን ስደት ጊዜ የዛሬ 2500 ዓመት አካባቢ ከእስራኤል ሲበተኑ ኢራክ፣ የአሁኑ ኢራክ መጥቶ ያን ጊዜ ናቡከደነጾር የሚባል የባቢሎን ሰው መጥቶ በባርነት ሲወስዳቸው ግማሾቹ ሸሽተው ኢትዮጵያ ዘመዶች አሉን ጥንት የሄዱ ወደ ኢትዮጵያ ብለው ዘር ቆጥረው ሲደባለቁ እነዚህ አዲሶቹ የድሮዎቹን ሲያቸው ከኢትዮጵያውያን ጋር ተካልሰው በሰባተኛው ትውልድ ላይ ደማቸው ሁሉ ቅላቱ ጠፍቶ እንደ ኢትዮጵያዊ መስለው በሁሉ ለመናቸው ከሃይማኖት በቀር
ሲያገኙአቸው እዴ እናንተማ ምን እስራኤልን ንጹህ እስራኤል አይደላችሁ እናንተ ክልስ ናችሁ እናንተ የተደባለቃችሁ ናችሁ አበሻ ናችሁ እናንተ አበሻ ያለባችሁ እንከን ያለባችሁ ናችሁ ለማለት አበሻ ሲሏቸው እነዛ ደግሞ እናንተ ፈላሾች አገር የሌላችሁ ፈልሳችሁ የመጣችሁ ተባብለው የተሰደዳደቡበት ቋንቋ ነው የሚልም አንድምታ አለ። ስለዚህ ባጭሩ ጥሩ ቃል አይደለም ለኔ ይሄ አበሻ ማለት አዎ ከነዚህ አጋዚያን ውጪ እና ከእስራኤል ዘር ከመጡት ያኔ ድሮ ውጪ ያሉት ሁሉ አበሻ ነን ሊሉ አይችሉም አበሻ አይደሉም ግን በልማድ አበሻ ነን ይባላል። ሌላው ፕሮፌሰር እዚሁ መጻፍ ላይ አማሮች ንጉሰ ነገስትና ንግስተ ነገስታት ሆኖ ላለፉት 3000 አመታት እንደገዙ እንደ ሰለሞን አስሩ መንግስት አባላት ተቆጥረዋል። እነት አማሮች እንደዛ ናቸው የሚል ጥያቄ አንስተ በመጻፍ ውስጥ ዘረዘራለው ነው ያልከው። አዎ ቀደም እንዳልኩ የሰለሞን ስሩ መንግስት አጋዚዎች ናቸው ከጋዛና ከእስራኤል የመጡ። እስራኤል ቋንቋችን ግዕዝ ነው እኛ አጋዚያን ነን ነጻ አውጪ ነን ነጻ አውጪ የሚሉትም ንጉስ የቀዳማዊ ምኒልክ ልጅ ሆኖ ሲመለስ በ18 አመቱ 40 ሺዎችን ይዞ ሲመጣ የናቶ ወገን አዘባውያን አዘቦ የሚባሉት ራያና አዘቦ የሚባሉት የሳባ ወገኖች ናቸው። እነሱ ይሄ ክልስ ምን ሰው ይዞ መጣ ብለው ጦርነት ሲከፍቱ እናቱም መጣ ተዋክታለት እነዚህም ደሞ አጋዚያን ተዋክተውለት ልጁን ይዘው ወደ ኢትዮጵያ ለመግባት ስለቻሉ ነጻ እንዳወጡ ተቆጥሮ አጋዚ ነጻውጪ የሚል ነገር ስምም ተሰጣቸውና እንዳውም እሱ ቋንቋ ራሱ ይሄ ንጉስ ሰለሞን እና የሳባ ልጅ ምኒልክ ቀዳማዊ የተባለው አገራችን አጋዚ እንትን ብሔር አጋዚ እንድትባል ቋንቋችን ግዕዝ ነው ብሎ አውጆ ነበር እና ግዕዝ በዛ ጊዜ የተንስራፋ መጣ። ያኔ ነው የጎላው እሱ ያመጣ ጊዜ ግዕዝ እንዳው ከዕብራይስጥ ይልቅ ግዕዝ ይሁን አለ የብሔራዊ ቋንቋው ስላገዙት ሰዎችና አብረውት ስላሉ እና ከዚህ የተነሳ ነው። እና ይሄንን የኢትዮጵያ ውስጥ ያሉትን ስርወ መንግስት ማየት ይቻላል ያስፈልጋል። አንድ የመጀመሪያ የኩሽ ስርወ መንግስት ነው ከኢትዮጵያም በፊት ያለ ነው ከኖህ ጀምሮ ኢትዮጵያን ሲቆጥሩ አሁን የሚያውቋዋቂ የተባሉት ንጉሳቸውን ሲቆጥሩ ኖህ አንድ ይያሉ ነው። ከዛ ኖህ እዚህ ባባይ ዙሪያ በጣና ላይ ካሉት አራራት ከተባለ ደሴት ከዛ ላይ ተገኘው ነው የሚሉት። ለምሳሌ አሁን እንትን ስቴድ ዘጌ የሚባል ደሴት አለ በዘጌ አናት ላይ አራራት የሚላለ ሄጃ አይቻለሁ እኔ ለመመራመር እና እዛ ላይ መርከብ እንትን የሚያሰራ ትልቅ ሜዳ አለ ውሃ እዛ ላይ ዝናብ መጥቶ ምን ብሎ መርከቡ ወደ ላይ ተነስቶ መልሶ እዛው ያረፈ ብዬ ነው ማስበው በምርምር ላይ ነኝ ይሄን ጉዳይ። ግን ከማንም ዓለም የተለየ የኖህ ሚስት ለምሳሌ ሃይካል ትባላለች እመተ ሃይካል ይያሉ ለሷ መቃብሯ ነው የሚሉት ቦታ ላይ ዛፍ አለ ምን እዛ ሁሉ እንዳምልኮ ያረጋሉ ህዝቡ። አሁንም ጎንደር ደሞ በፋሲል ከፋሲል ቤተ መንግስት ስር ነው ኖህ የተቀበረው ይያሉም ያወራሉ። በሌላ ዓለም ላይ ስሟ እንኳን ሃይካል መሆኑ የኖህ ሚስት አይታወቅም በመጽሐፍ ቅዱስም ላይ አልተጠቀሰም አይታወቅም። እኛንም ይሄንን ነገር ምናራመድ ይሄን ታሪክ። ስለዚህ ከዚህ ሁሉ ጋር ስትል የኩሽ ስርወ መንግስት ነበረ የዛሬ 4500 ዓመት የመጀመሪያ ዘውድ የደፋ ተብሎ የተነገረለት ንጉስ ሰብታ ይባላል። ሰብታ ዘውድ ደሷ ከሱ በፊት ደግሞ ዚዮን የሚባል ነግሷል ያለ ዘውድ ግን በተመዝግቦ የተገኘ ሰብታህ ነው ዘውዴ ደፋ። እሱ ከኢትዮጵ ከመንገሱ 550 ዓመት ቀድሞ ነው የነገሰው። ውትድርና የጦር ሥራዊትና ፖሊሱን ሊያቋቋመ በጣም ጠቢብ ነበር እና ከኢትዮጵ ደሞ የዛሬ 4000 ዓመት ነው። ስለዚህ ስታየው ስርወ መንግስቱን የነ ንጉስ ሰብታህ ኩሽ አንድ ስርወ መንግስት ብትል የኢትዮጵ እስከ ሳባ ድረስ ሁለተኛ ብትል የሰለሞን ሰለሞናዊ የሚለው ሶስተኛ ብትል አራተኛ ደግሞ የዛጎይ ብትል እንደገና የሰለሞን ደግሞ በይኩኖ አምላክ እና ተወሮሞ በሆነችው ተመልሶ መጣ እስከ አጼ ኃይለ ሥላሴ 700 ዓመት አካባቢ። እዚህ ውስጥ
ያለው ስርወ መንግስት የምንድነው አለን የኩሽ የኢትዮጵ የሰሎሞን እና የዛግዌ እዚህ ውስጥ የኦሮሞ ሚል የለም የአማራ ሚል የለም የትግሬ ሚል የለም ስለዚህ በዚህ ውስጥ ነው እነዛ ሰዎች ናቸው ሮያል ፋሚሊ ናቸው አንድ ቤተሰብ ናቸው ከልጅ ልጅ እየተወራረዱ በዚህ ውስጥ ነው ያለፉት ፕሮፌሰር እንግዲህ ታሪክ ይሄንን መጻፍ እርግጠኛ ነኝ ብዙ ሰው ጋር ደርሶ ሰው አንብቦታል ብዬ አስባለሁ የተለያየ ታሪክ ጻፊዎች የተለያየ ነገር ጽፈዋል ስለ ኦሮሞ ብዙ የተጻፈው አንተ ከምትለው ተቃራኒ ስለ አማራም የተጻፈው አለ ከዚህ በጣም ተቃራኒ ስለ ኢትዮጵያም ደግሞ የተጻፈው አለና ምን ያህል ተሳክቷል ይሄ መጻፍ የሚፈልግበት ደረጃ ደርሶ የህዝቡን አመለካከት በተወሰነ ደረጃ መቀየር ይችላል ብለ ታስባለ? አዎ በመጻፉ ስለማውቅ ነው የዛሬ 3 4 5 አመት በፊት በመላ ዓለም የተዘዋወረ ጥረስ ተደርግ ነበር ይሄ መጻፍ በጣም ከዛ በፊት እንደዛ አይነ ነገር መጻፉን ሳይሆን ማራመድ የነበረው ኢትዮጵያዊነትን ነው ከልጅነቴ ከድሮ ጀምሮ በኢትዮጵያዊነቴ እንዳልኩ ስለማምን ስለምኮራና ምን ኢትዮጵያዊ ማለት ምን እንደው ስለገባኝና እኔ ማንነቴን ስላወቅ ከዛ ተነስቼ ነው ሪሰርች አድርጌ መጻፍን የጻፍኩት ያው ይሄ ሁሉ ቀጥሎም ለምን ሁለቱ ህዝቦች በተለይ ይጣላሉ ትልቅ ህዝቦ ነው እና ለጠላት እየተመቻቹ ነው እና በነሱ ምክንያት ደግሞ እነሱ ሁለት ዞን ሲራገጥ ሌላውም ሳሩ ሌላውም ኢትዮጵያዊ ሁሉ ኦሮሞና አማራ ያልሆነ ሁሉ ይጎዳል ኢትዮጵያ ላይ ሰላም ካልሰፈነ በሁለቱ መሃል ችግር ነው የሚፈጠር አሁንም ቢሆን ስለዚህ ሁለቱም ማንነታቸውን አውቀው አንድ ዘመዶች እንደሆነ አንድ ምንጭ እንደሆነ አውቀው ተባብረው መስራት ይገባቸዋል እዚህ ውስጥ ደግሞ ብዙ ማስረጃ አቅርብ ያለው ሁለቱ ህዝቦች አንድ እንደሆኑ በዘር ብቻ ሳይሆን በቋንቋ መገናኘት በቋንቋ ግንኙነት በልማድ በአኗኗር በብዙ ነገር ሁለቱ በጋብቻ አንድ እንደሆኑ ከማንም በላይ በጣም የተቀራረቡ ናቸው ለምን ይመስላል ምክንያቱም አንድ ፋሚሊ ከድሮ ጀምሮ አንድ ካንድ አባትና እናት ስለመጡ ሁሌ ይቀራረባሉ ይፈላልጋሉ ይሄ ነው ምክንያቱ እና እንግዲህ ይሄን ለጠየቀው ጥያቄ መጽሐፉ እንደወጣ የዛሬ 3 አመት ተኩል አካባቢ መሰለኝ ወጣው እንትን በዛ ጊዜ እነዚህ ሁለት ኦሮሞና አማራ በጠላት ግፊት ሊጨራረሱ የደረሱበት ወቅት ነበር ልክ ይሄ የኔ መጽሐፍ በሰዓቱ ሲደርስ ያንን አረጋገው እና በዛ ጊዜ የነበሩ ስልጣን ላይ የነበሩ ሌሎችም እንዴት አወቀ ግዜውን ህዝቡ ሊጨፋጨፍ ሲል ማን ሲያየ ነው ወይ የነገረ ማን ነገር ሆነ ይሄ መጽሐፍ በዛን ሰዓት ያመጣው አሉ ግን እግዚአብሔር ነው ያዘጋጀው ምክንያቱም እኔ ቀደም ብዬ ላወጣው አስቤ ነበር አመት ቀድሜ ባወጣው ኖሮ 6 ወርም ቀደም ውጤቱ አይመጣም ነበር ልክ ሰዓቱን መለኮታዊ እጅ እንደመራ ሆኖ በዛን ሰዓት ወጣ ሲወጣ ህዝቡ ሲያነብ እንዴ እንደዚህ አንድ ኖሮናል ልንባል ላይ ነበርው ብሎ እንዳውም ተደነቀ በጣም እና ራሱን እንትን ማወቅ ጀመረ ወደኋላ ሄዶና በሁለቱ መሃል ደግሞ ያለው ሲረግብ ይሄ ሊጋደሉ የነበሩት ሌሎችም እንደተረፈ የነ ለከረረ ነበር እንዴ አሁን በፖለቲከኞች መካከል ችግር እንዳለ ይታወቃል በኤሊት በሚባሉት በአክቲቪስት ግን ህዝቡ በሰላም ሲኖር እንደነበረ ነው የሚታየው ኦሮሞና አማራ ህዝብ ማለት ችግር የለም ችግር ቢኖር ኖሮ ማንም ሊያቆመው አይችልም ችግር የሌለበትም ዋናው ምክንያት እኔ አንዳንድ አሁን አንተ ስትናገር ሳስበው በጣም ስካውን ሰው ያልደረሰበት ተመራምሮ ምናልባት ተደርሱበት ይሆናል ወደፊቱ ስትመራመሩ ግንኙነት አለ እዚህ ሁለቱ ህዝብ መሃል ሊበጣስ የማይችል ነገር አለ እና ይሄን ያህል በሁለቱ ህዝብ መሃል እንደው ሊጨረስ የደረሰ ማለት ይቻላል በዛን ሰዓት በተለይ በከተማዎች ላይ ነበር ይሄ የታየ ምልክት ነው በጣም እንትኑ ውጥረቱ በዝቶ ግን እዚህ መጽሐፍ ውስጥ እንደተጠቀሰው ያ እንትን ጥብቅ የሆነ ስር የሰደደ ግንኙነት ሁለቱ ትልልቅ ህዝቦች ስለነበራቸው ይሄንን ይሄ መጽሐፍ አስተዋወሳቸው ያንን ሲያስተዋወሳቸው ወደ ራሳቸው ተመለሱ አሁን ከኦሮሞም ከአማራም እኔነቴን ያሳወቀኝ መጽሐፍ በህይወቴ የለወጠኝ ከውስጥ እስከላይ ከስር እስከላይ ከውስጥ እስከውጭ የለወጠኝ ይሄ መጽሐፍ ነው ይላሉ ብዙ ሰዎች ነግረውኛል ስልክም እየደወሉ በዛን ሰዓት ከድፍን ኢትዮጵያ ከሁሉ ጎሳዎች እና ነገዶች ይሄ ለሀገራችንም የሚጠቅም መጽሐፍ ነው
ብለዋል። ደግሞ ግረ መንገዱንም ስለ ሌሎችም ጎሳዎች ከኢትዮጵ እንደሚወርዱ አልተረሱም። ሌሎችም ጎሳዎችና ነገሮች አሉ እዚህ ውስጥ ተጠቅሰዋል። ግን ትኩረቱ ሁለቱ ችግር ላይ ኢትዮጵያ ሊከቱ የነበሩት ላይ ስለነበረ ነው ይሄ መጽሐፍ። በጣም አመሰግናለሁ። ሌሎች ታሪክ ጻፊዎች ቅድም እንደጠቀስኩልህ በአማራውም የተጻፈ ብዙ ታሪክ አለ፣ በኦሮሞም እንደገና ደግሞ ሌላ የተለያዩ ታሪኮች አሉ የጻፉና ምን እንዴት ታያቸዋለህ? እነኛና ለነኛስ ምን አጋጠመ? ከዛ ያጋጠመ ቻሌንጅ ወይም ደግሞ ምን መሰለ እኔ እውነቱን ይዣለሁ ብያለሁ። ለእውነቱ ደግሞ ይዣለሁ ለማለት የሚያሰኘኝ ማስረጃዎች በደንብ ቁጭ አድርጌያለሁ እና ሌሎቹ እንትን እኔ ያቀረብኩትን አይነት ማስረጃ ካላቀረቡ የራሳቸውን የተሳሳተ መንገድ ተከትለዋል ማለት ነው። ትክክለኛው ኢትዮጵያ ውስጥ ታሪክ በፖለቲካ አመለካከት ይጻፋል ብለህ ታስባለህ? በጣም እንጂ በፖለቲካ ብቻ አይደለም ይጻፋልም አይደለም። ፖለቲከኞችም አቅም ያላቸው ገንዘብ ያላቸው ያጽፋሉ፣ ታሪክ ለራሳቸው መጨረሻ ታሪክን እየለዋወጡ ያጽፋሉ። መንግስታት ይሄ መንግስታት በተለወጡ ቁጥር የሚጻፉ ታሪኮች አሉ። እሱ ደግሞ የአድርባይነትና የአጭበርባሪነት ህሊና ቢስነት አጻጻፍ ነው። ምክንያቱም በኢትዮጵያ ውስጥ እስካሁን ድረስ ሰው በታሪክ ላይ ሊስማማ አልቻለም። ምን ይመስላል? ምንድን ነው ማስማማት የሚቻለው? እንዴት ነው የተለያየ ታሪክ ሊኖር ይችላል ብሎ መገመትም አንድ ነገር ነው። ታሪክን አቻችሎ ወደፊት ሰው እንዴት አብሮ መኖር ይጠበቃል የሚለውንም ነገር ማሰብ ይገባል ብዬ አስባለሁ። እና እንደ አንድ ታሪክ ተመራማሪ፣ እንደ አንድ ይህንን ታሪካዊ የታሪክ መጽሐፍ እንደጻፈ ሰው በታሪክ ላይ ያለ መግባባት ዋና መሰረቱ ዋና ምንጩ ምንድን ነው? የፖለቲካ አመለካከት፣ ታሪክን ለፖለቲካ ግብ ማቀድ፣ ይሄ ነው። እኔ ግን ምንም የዛ አይነት ፖለቲከኛም አይደለሁም። ምንም ስልጣን የመያዝም አላማ ወይም ህልም የለኝም። እኔ ህዝቤ የሚያገናኘው እውነተኛ ታሪክ ላይ ተመርኩዞ ተስማምቶ በሰላም እንዲኖር ብቻ ነው። ይህ ስለሆነ እኔን የመሰለ ምንም ገለልተኛ የሆነ ምንም የማይፈልግ ሰው ከመጽሐፉ ላይ ከመጽሐፉ ውጤት ታሪክን ከጻፈ በሀቀኝነት እና ፈልጎ እነዚህን ምንጮቹን በሞላ እውነተኞች ምንጮቹን ካረገ እንደዚህ አይነት እውነተኛ መጽሐፍ ሊጽፍ ይችላል። አሁን ይሄ ብቻ አይደለም፣ ቀጥሎ አሁን በቅርብ ላወጣው የፈለግኩት መጽሐፍ አለ። ኢትዮጵያ ግብፅን እንደፈጠረቻትና እንዳሰለጠነቻት የሚል እና አሁን ግብጾች በሰባተኛው መቶ ክፍለ ዘመን የግብፅን አረብ ነው የምልህ፣ የግብፅ አረቦች በሰባተኛው መቶ ክፍለ ዘመን ከአረቢያ ፈልሰው በእስልምና አሳበው ግብፅ ውስጥ የገቡ ሰዎች ናቸው። እኛ ከነሱ 4000 ዓመት ቀድመን ፒራሚዱን ገንብተን ኩሽ ማለት ነው ኩሽ ኢትዮጵያ። ኦሮሞም በዛ ውስጥ ፈርዖን የሆነበት ሁኔታ አለ። አፋር ፈርዖን ነበረ በእንትን ላይ። አማራ ፈርዖን የሆነበት ሁኔታ አለ። አጋዚያን ፈርዖን የሆነበት ሁኔታ አለ ከኢትዮጵያ ተነስተው እና የስልጣናቸውን አሻራ ግብፅ ላይ ትተዋል። ኢትዮጵያን አረብ ሳይደርስ እዛ 4000 ዓመት ቀድመን ፒራሚዱን ሰርተናል። ሃይሮግሎፊክስ የሚለው ጽሑፍ የእኛ እንደሆነ ይሄ ሁሉ 21 ሴቶች በሊቢያ በግብፅ እና በሱዳን ላይ ነግሰዋል ኢትዮጵያኖች። የወንዶቹን ፈርዖን ተቆጥሮ አያልቅም። ከነዚህ ውስጥ ከወንዶችም ከሴቶችም እንደ አምላክ በግብፃውያን ተቆጥረው የሚመለኩ ኢትዮጵያውያን ነበሩ። አራት ሴቶች በተለይ ሙዝሊቢያ የምትባል የእሷ ልጅ አንጤያ፣ አንስጣጤያ፣ አንጣጤያ የሚባሉ በተከታታይ ግብጾች፣ እነዚህ አማልክት ናቸው፣ ሰው አይደሉም፣ እንዲህ ውብ የሆኑ ንግስቶች ብለው ሲያመልኳቸው ነበር። ከወንድም የሚመለክ ነበር። ይሄንን ደግሞ ሄሮዶተስ የታሪክ አባት የተባለው ግብፅን የዛሬ 2500 ዓመት አካባቢ ጎብኝቶ ፒራሚድ ውስጥ ገብቶ እዛ ውስጥ ያሉትን ካህናት ከየት ነው የመጣችሁት? ምንድን ናችሁ? ሲል ኢትዮጵያውያንን ፒራሚድን የገነባን ይሄው የንጉሶች ኢትዮጵያን ዘር ብለው 330 ሰዎች ንጉሶች አሳይተውት ከዛ ውስጥ በተከታታይ 18ቱ ኢትዮጵያውያን ናቸው ፈርዖኖች። እና አረብ አሁን ነው የመጣው። በውሃው ብቻ ሳይሆን እነሱ እኛን በእኛ የሚጠቀሙት እኛ በሰራነው ፒራሚድ ዛሬ ቱሪስቶችን እየሳቡ ከቱሪስት ገንዘብ እያካበቱ ይኖራሉ። እንዳውም ይሄ የሰው አስከሬን ያልፈረሰው ኢትዮጵያኖች ጥቁሮቹ እሱን እያሳዩ በየቤተ መዘክሩ በአሜሪካና በአውሮፓ
ቅርጻ ቅርጹንም እኛ የሰራነውን ያሳዩ የኛ ያረቦች ነው ይላሉ ሳያፍሩ ይጠቀሙበታል እና ይሄ ሁሉ ስላናደደኝ ሀቁን እንት ለማለ ግብጾችም አያውቁትም እኛ እንደሆን ያረግነው የሚያሳዝነው እኛም አናውቀን ታሪክ በግብጽ በኩል ያለው ታሪክ በሊቢያ በሱዳን የኛ አልተነካም ታሪካችን እና ይሄንን በዚህ መጽሐፍ ላይ አካትቻለሁ የሚቀጥለው መጽሐፍ ላይ አሁን በቅርቡ ካንድ ወር በኋላ እግዚአብሔር ካለ ይወጣል በጣም አመሰግናለሁ በመጨረሻ አሁን ዛሬ ላይ ሆነን ስናየው ያንተን ይሄንን መጽሐፍ የሚያነብና ሁነተኛ የሆነ የኦሮሞና የአማራን ታሪክ የሚረዳ ወጣት አማራና ኦሮሞ አንደኛ አሁን ያለው የኦሮሞ አማራ ኢትዮጵያ ግንኙነት ምን ይመስላል እንዴት ነው የምትታዘበው ምንስ ይጣበቃል ይሄ የኔ መጽሐፍ እንደወጣ ሰሞን እስከ ቅርብ ጊዜ ድረስ ጥሩ ነበር ነገር ግን በኋላ የኦሮ አማራን መጠንከር የማይፈልጉ አክራሪዎች ከያቅጣጫው ያሉ አክራሪ ፖለቲከኞች በመሃል ገብተው የሁለቱ ህዝብ አንድ ከሆነ ለነሱ ፖለቲካ ስለማይመች ገንዘብም ለመሰብሰብ ከኦሮሞም ሆነ ከአማራ ወይም ከሌላው ህዝብ በዛም በዚህም ያሉ አክራሪዎች በያክራሪዎች ከያቅጣጫው ስለማይችሉ ሁለቱ ህዝብ የተፋጨ እንዲሄድ በመፈለጋቸው በመሃል ገብተው ትንሽ አበላሹ ነገር ግን አሁን ህዝቡ ወደ ህሊናው እየተመለሰ ካለንበት ሁኔታ ጋር ሲመለከት ይሄ በተለይ ትልልቁ ህዝብ ኦሮሞና አማራ አንድ መሆኑን ሲገነዘብ የኦሮሞ ወጣት አሁን በግሌነን ያስተማርከው ነገር ትልቅ ነገር ነው ያኔ አልገባንም አሁን ግን ገባን አንተ ያስተማርከው መጽሐፍና በእንዳውም በኦሮሞኛ እንትን በቆቤ ብቻ የሚችሉ ልጆች አሉ እንግሊዝኛም የማይችሉ አማርኛም ስለነዚህ እነሱ ለነሱ አተመህ ብታወጣልን በቁቤ ቢነበብ በሬዲዮም ቢነገር ብለው ብዙ ጠየቁኝ ኦሮሞ ልጆች ወጣቶች በዚህ መሰረት ይሄው ተተርጉሟል እንትኑን እዚ ላይ በኦሮምኛ ቋንቋ በእንግሊዝኛና አማርኛ ለማይችሉ ኦሮሞ ልጆች አለ በሬዲዮም ይተረካል እና ስለዚህ ይሄ መጽሐፍ በጣም ቢያጠኑት ሁለቱም ያማራም ልጆች ወጣቶች ኦሮሞዎችም እንደገና ቢያጠኑት ማንነታቸውን ያውቃሉ ኢትዮጵያ አገራቸው መሆናቸውን በደንብ ያውቃሉ አባታቸው የንጉስ የካህን መላውን አፍሪካ ኢትዮጵያ ብሎ ያስጠራ መሆኑን እነሱም የሱ ዘር መሆናቸውን በቋንቋቸው የተለያየ ቢሆንም አማርኛ ኦሮምኛ ትግርኛ አፋርኛ ሶማሊኛ ቢሆንም በደም በትውልድ በቦታው ጂኦግራፊውም ላይ ኢትዮጵያዊ የሚል ስላለ በዛ ላይ ተመርኩዘን ኢትዮጵያዊ የሚለው የሚያኮራ ጉዳይ የትልልቅ ሰዎች ዘር ስለሆነን ትልቅ ነገስታት እና ንግስተ ነገስታት እስከ ድንበሩ ያባቶቻችን እስከ ኢራክ ኢራን ድረስ ነበር የሚያኮራ ነው የኛ ገድላችን እንጂ የሚያሳፍር አይደለም የብዙ መጻፍቶች እና መጣጥፎች ደራሲ ነው ገጣሚ ነው ታሪክ ተመራማሪ ፕሮፌሰር ለዛሬ ነበርን ቆይታ በጣም ጥሩ ነበር የተከበራችሁ የፕራይም ሚዲያ ተከታታዮች ከፕሮፌሰር ፍቅሬ ቶሎሳ ጋር የነበርን ቆይታ ይሄንን ይመስላል ጃዋር አደምነኝ ከተቀረው የፕራይም ሚዲያ ዝግጅት ጋር መልካም ቆይታ